አባት ከሆንክ ባል ከሆንክ እንደዚህ መሸሽ የለም። እኔ መሄድ እንደዚህ ሲናገር ሰምቼው አላውቅም። እህቴ ሱልጣን ፍቅር ያዘኝ ነው ያለው። ስርዓት ያለው ትዳር ቢኖርሽ ኖሮ አዎ በጣም ደግፍሽ ነበር። እንደዚህ በፍጹም አታወሩም ነበር። የእውነት እኔም እሱ ነው የሚያሳስበኝ። አይደለም ልጅ አይደለም፣ ትምህርቴን በሚገባ ከአንቺ ህይወት ተምሬያለሁ። እኔ ማግባቷን አላውቅም ነበር። አዎ ሰሞኑን የተጋባ እንዴት አይነት ድል ነው! ህይወትኛ እንደምናስበው አይደለችም። ቆይ ግን ይሄ እንዴት ነው የሚሆነው? ሳሌ ባይራ፣ እባክህ ተባበረኝ። ከዚህ ቀደም የማላውቀው ስሜት ነው ብለኸኛል። እስኪ ንገረኝ ፍቅር እንደሆነ በምን አወቅ? ስበት ዘወትር ከሰኞ እስከ አርብ ከምሽቱ 3 ሰዓት ላይ በቃና